بمريوش أزمل هذا هما كين دم يكرف جن على كتير ياوي كنيت السماء مر كنيت جن بمرق كنيت كتجمع مزمور لما بلو سيبلاش مارينا يبلو مكمتا سفرم كرهوغرافي بالوين يا أرماوي هنون دانس لهم سامت بتكرسان أجن أستنهاد دلنا برا زيابير أفو مجرد ووكي يهود بكادمو يوتاشين برون نجر هلو يتكسك بتنجر على هاجر اجوست مزمور بتعم اسمر يلك اكن جيت عطب كلل الزاري بلا بك بتعم زيود الى صرفو يمينو بيت الكريسيان يميسنكو يتنسو بتكزين ركمانوش بيهونو ما ناكاچو زياري اتفا يالي اهل ملخ يمينو ركمانوش لود عدرقو لنم بيهونا ناك زيابير ملك تامتال أنت يمزمران على كهنة كاشي نسي غندانو تشمين دنا شوالي موتاو شو ياريد كلاب يمي بارل نبار لجوي سلوانن يا أمن سراونا ترسل الإلا زفنو دالن كلاب وستن زفن عالن كنا تقا كو كله بنزمري لال ممكن يا ثم عندك أني جمر على الدمي يا ميل نجار أنا سال الناس سون ديت تايوان ريت ديفرنت ساوند ያለፉ ፕሮግራሞቻችንን ተከታተላችሁ ሐሳባችሁን ምክራችሁ ስክሪኑ ላይ ባለው አድራሻ እንደዚህም በኮሜንት መስጫው ላይ ስላካፈላችሁን እጅግ አርግና አመሰግናለሁ የዛሬውን ፕሮግራም ተከታተላችሁ ስክሪኑ ላይ ባለው አድራሻ በቴሌግራም ሊሆን ይችላል በዋትስአፕ እንደዚሁም ደግሞ በኮሜንት መስጫው ላይ ሐሳባችሁን ምክራችሁ ድጋፋችሁን ብትልኩልን ደስ ይለናል ዛሬ እንግዳ አርገይ ጋብስኩላችሁ በኢትዮጵያ የዝማሬ አገልግሎት ውስጥ ቀዳሚ ከሆኑ አባቶች መካከል አንዱ ነው የዝማሬ አገልግሎት ሲጠቀስ በኢትዮጵያ ምድር ላይ ቀዳሚ የሚጠቀሱ በርከት ያሉ መዘምራንን በማሰልጠን ከማሰልጠን ባሻገር በማስተማር ፊት ቀዳሚ ሆነው ፋይሮችን በማደራጀት የሲያገለግሉ ቆይተዋል ያለፉትን ምናልባት 50 አመታት ያክል ከዛ ባሻገር ሁለት መጽሐፍትን ጽፈዋል የህይወት ታሪካቸውን ያካተተ የተፈጸመ ጥሪ የሚልና እንደዚሁ ደግሞ አምልኮ መዝሙርና መዘምራንን የሚያካትት ደግሞ አራት ያክል ዙር የተሸጠ ልዩ መጽሐፍ ጽፈዋል መጋቢ ደበበ ለማ ዛሬ ከኔ ጋር ናቸው ስለ ህይወታቸው ስለ አገልግሎታቸው ብዙ ነገር ያጫውቱናል አብራችሁን ቆዩ ጋሽ እንኳን ደህና መጣ እንኳን ደህና ቆየህ ካንተ ጋር እንደምጫወት ሳስብ በጣም ደስ ይያለኝ ነው ያለውትና የኔ ደስታ ደግሞ ካንተ በላይ በጣም አመሰግናለሁ ደስ ብሎኛል ቴንክ ዩ ቴንክ አንተን ያየን ነው ያደግነው በቀጠና ሁለት ሙሎንጌልና አሁን ከአባቶቻችን ጋር እንዲቁጭ ብለን سنጫወት የሚሰማን ያው ኩራት አለ ኩራት ማለት ይሄ ተለይ ትክክለኝ ያኛውን ሳይሆን አለ አይደለና በጣም እናንተና አግኝተን ዛሬ እድል ተፈጥሮልን አድርገን እንደዚህ መጫወት መቻል በጣም ትልቅ እድል ነውና እግዚአብሔር ያክብርልኝ ጌታ ያክብርህ አባይ አሜን እኔም ደስ ብሎኛል ቴንክ ዩ እግዚአብሔር ይባርክ አሜን በቀደምለት አንድ መርሃ ግብር ነበር በብሔራዊ ቲያትር የተዘጋጀ ሪትም አግራ አቀፍ መዘምራን ያዘጋጁት ወንድማችን ረታ ጳውሎስ የሚመራውና ዛላ ያብረ ነበር አዎ በጣም ብሉ ዩኒታ ስትደሰት አየው እንዲያውም ሲያልቅ የሆነ ነገር ሹክ ብለኝ ተሳሳቀን ረጅም ሰዓት ምን ፈጠረብ ያዝግጅት ያዝግጅት ብዙ ትዝታዎች ነው ያመጣብኝ ብዙ ደስታ ነው ልገልጻው የማልችለው እውነት ኢትዮጵያ ምድር ላይ ነው ወይ ያለ ነው ይሄን ምን ከታተለው ብዬ እስክል ድረስ ተደንቀበታለሁ ምክንያቱም እኔ መመለከተው ከመዝሙር ብልሽት ጋር ስለሆነ እንዴት ዋላ ቀራ ሰራር እንደሰራን አሁን ግን እነዚህ ልጆች ወደሚገርም ነገር ይዘውን ሄዱ በጣም ወዳላሰብ ነው በጣም እንደውም ተመራመሩበት ተፈላሰፉበት ይሄ ትልቅ ጥበብ ማለት ይሄ ነው በጣም ጥበብን የሚገልጽ ነገር እንደውም አይደለም ለቸርች ለዓለም
ሁሉ ሚሆን ለዓለም መልእክት የሚሆን ነገር ስለሆነ በጣም በጣም አስደንቆይ ነው ተበቀሉልን ያልኩ ያ ጌታ ተበቀለልን ዛሬ ብለ በቀደስ በጣም በጣም ምክንያቱም ያን የመሰለ ልዩ የሆነ ዝማሬ ማለት በቲያትር ቤቱ ውስጥ ሲቀርብ ነበር በህብረ ዝማሬ በተለያየ ቋንቋ በአንድ ሰው ቆሞ የሚዘምረው ነበር የሚመስለው ከ50 በላይ ልጆች ቆሞ በተለያየ ቋንቋ ሲያቀርቡት የእግዚአብሔርን ታላቅነት የመዳን መልእክቶች መጋቢ ተስፋዬ ጋር ቢሶንም እዛ መካከለ አይተናቸው ነበር አብረውና ረታ ጳውሎስን ራሱ ሆሳና ላይ አግኝተህ የማስልጠን ድል ፈጥሮልህ ነበር እንዴው ማን ድገጠመ የነበራችሁ እሱን እስቲ አስተውሰኝ ከረታ ጋር በ87 86 አካባቢ ነው ቃለ ሕይወት ሆሳና ላስተምር ሂጂ እሱ ትንሽ ልጅ ነው እዚህ ስለ ኳየር ሙዚቃ ማያቅም ሳስተምር ኖታ ፊደሎች ጽፍ ነበር ቦርድ ላይ እና እነዛ ፊደሎች እንግዲህ ጥቁር ይሆኑና እንደ ቀስት ምልክት አላቸው አይገቡም ፊደሎች ማያውቃቸው ሰው ትክክል ለማያውቃቸው ሰዎች ግን ሙዚቃዎች ናቸው ግን ሰው አያውቃቸው ስትነካቸው ያንን ሙዚቃ ናቸው እና ግር አለውና አንድ ፈረንጂ እንዲህ አይነት ነገር ሰጥቶት ይዞ መጣና ጋሼ እነዚህ ጉንዳኖች ምንድን ናቸው አለ ኖታዎቹ ኖታዎቹ ለሱ ጉንዳን ነው ግን የሙዚቃ ጽሑፍ ነው ግን ሙዚቃዎች ናቸው እና በዚህ ሁሉ ጊዜ እናነሳለን እና አስረዳሁት አሳየሁት አስተማርኩትና በጣም በጣም ውስጤን የነካው እሱ ሙዚቃ ትምህርት ቤት ገባ ሙዚቃ ትምህርት ቤት ገባ ጉንዳኖቹን አወቃቸው ተማራቸው ተማራቸው ማስተማር ጀመር በተሻለ መልክ በጣም በረቀቀ መልክ በጣም ማስተማር ጀመረ ከኔ በእጥፍ በእጥፍ አገርም ዓለምም የሚቀበለው ሰው በማውጣቴ ምን እድለኛ ነኝ በጣም በህይወት ኖሬ የሱ ፍሬ ማይቴ በጣም ቀላል አይደለም በጣም በጣም እንዲህ ነው ለትውልዱ ያ ትውልዱ ልጆች ናቸው ብሎ ባይነቅ ጥሩ ነው ትክክል ልጅ የት እንደሚደርስ አታውቅም ያ አሁን እዛን ጊዜ ንቄን ምንድነው ብዬ ብለው ልክ አይደለም ጠብቄ አሳይቼ እንትን ብዬ ያው በተሻለ ሁኔታ እንዲያድግ ተረሰል ሪትም የተፋለ አቋቁሞ ብሔራዊ ቲያትር ላይ በጣም ልዩ ሁኔታ ይሄንን ያነሳውልህ ከዝምብሮ አይደለም ልህ በሙሎንጌል ብቻ ምናልባት አንዱ ኳየር 250 አንዱ ኳየር 150 ከዚህ በላይ ቁጥር ያለው የተደራጀ ኳየርን ስታደራጅ ስታሰለጥን ነበር ሲ የሚባሉት ነው ጀመሪያ እግዚአብሔር መልእክት አመጣልኝ አንተ የመዘምራን አለቃና እረኛ እኔ ራሱ አይገባኝ እረኛ የሚለው እረኛ በዛን ዘመን ሙሉ ወንጌል ውስጥ አልተጀመረም ልክ በዛው ለእኔ በተነገረበት አመት ላይ ነው ሁለት እረኞች የመጡትና እረኛ የሚለው ቋንቋ ራሱ አይገባኝ እና አንተ የመዘምራን አለቃና እረኛ የሚገርም ቃል ነው ይሄ ቃል ሲነገረኝ ልጆቹ በእናታቸው ማጸን ውስጥ ናቸው። ትንሽ ልጆች ናቸው። አልተወለዱ። ተወለዱ ሲኳየር በአካል ለብሰው መጡ። 115 የመጀመሪያዎቹ በእነሱ ጀመርኩ። ከዛ ቀጠለ ዲ 240 ቀጠለ ኢ 240 እንግዲህ ጥሩ ጥሩ ፊደሎች ጨረስኩ ኤ ቢ ሲ ዲ ኢ ኤፍ አይባልም ዘለልኩኝና ኢዮሳፍ ተባሉ 260 በዛ ጎን ለጎን ትዝ ይልሃል እነ ዳንኤል ዜና ሶሎ ዘማሪዎች ያ እነ ዮሴፍ ካሳ ይሄ የእናንተ ግሩፕ የኛ ዘመን ላይ የተመነሰው በሙሉ እነት ነው ያ ዳንኤል ብርቀነን አስተውሳለሁ እነ ኤልያስ እነዚህን ደግሞ ጎን ለጎን አሳድጋለሁ ይሄኛው ግሩፕ ወደ 1000 ነው የሚደርሰው አሁን ያልኩ ኮተቤን ጨምሮ ማለት ነው እነዚህን አሳድጋለሁ
كميجر ما نجر بزي نجر لاي يدرو شوية ملون قل ماري أش بتأم بريليانت ناچ يجوا شون نجر كخزارسيون أينكو يفكروا لا إنه كباند نجر تدنا كله إن كلو سمارا غريق زهرة لي من دنو أنتي يوم زمرنا لك أنا رنيا منجاو ديناتت مرا مكر تشكم أسمارا نزك على جب مو بترتا تفصم ميناتت على برا مني يصير هون قاير سمارا يميناتت على يميناتت ولا كابو على مي متاعه إيه كلك على هاي كمان نبي አንዳንዶቹ አንዶቹ ቃሎች በጊዜው ለኔም ጠጣር ቢሆኑም ግን ፕራክቲካል ይሆኑ መጡ ያ ያ እና እነዚህን ሁሉ ሳደራጅ መሪዎቹ ያለ ኮሚቴ ነበር መመራ ኮሚቴ እንግዲህ እስቲ ያለ ኮሚቴ ተሰራ ስራ ቸርች ውስጥ አቃለ ሁለት ካመራሩ ሚደንቀኛ አሁን ሳስበው አንድ እንዴት ያለ ኮሚቴ ለማራ ታውልኝ ይደንቀኛል እሱ እግዚአብሔር ታምር ነው እነሱ የሚያውት ነገር ስላለ በጣም ሁለት ደግሞ የሚገርምህ ለ240 ልጅ 200 ዩኒፎርም 240 ዩኒፎርም ያስፈልጋል ስል ውይይት የለም መፈቀዳ ወዲያው ይለብሳሉ ይማራሉ ይመረቃሉ እኔ መጽሐፍ ቅዱስ ምርት ይዳልገባሁን መጽሐፍ ቅዱስ አለማማር ጥሩ አይደለም ማለት ያደለ ድሉ አልገጠመኝ ሁለተኛ ሙዚቃ ምርት ይዳልገባሁን ድሉ ማልገጠመኝ ግን የሙዚቃ ኖታ እንደ ህልውሃ የሚረበይ ልክ ቀድም ረታ እንዳለው ይያየ እንት እንደሚለው እንደዛ አይነት በቀራህ ነበርኝ አንድ ሰው ትንሽ ፊደሎቹን ልክኔ ለረታ እንዳሳየሁት ፊደሎቹን ገለጹልኝ ከዛ ያቺ ተነስቼ የሙዚቃ ማደጀምራ አራቱን ድምጽ ማሰራት ቻልኩ እነዚህ ምልህም በሙሉ 115 ዲ 240 240 መድረክ ላይ አስቁሜ ይሄን ወደ 6 ወር እንዲህ ለካሁን ረታ ያደርገው እንደነበረው አስጠንቼ ነው ማስመረቃቸው ተመልከት ትልቅ እግዚአብሔር ይሄ ፌል በማድረጉ ነው ተበቀሉልን ብዬ ቀደም እንድትናገር እየሰጣ አሁን ኮራሱ ስታነሳልኝ ለምሳሌ ነሳሚ ተስፋ ሚካኤል ጎተራ ላይ ነበሩ ሌሎችን ብዙ ማንሳት ምን ይችላልቸው ያንተ ፍሬዎች ይሆኑ ባንተ የዝማሬ አገልግሎት ውስጥ ዛሬ ላይ ደርሰ እግዚአብሔርን መታመሰገነባቸው ብዙ ፍሬዎች አሉ ግን ወደ ኋላ ልሰድህና እኔ ምናልባት ከፈቀድክልኝ ጋሽ ጽዮንዝ ኳየር ነው የመጀመሪያ በሙሉ ወንጌል ታሪክ አንተ ስልጣን የጀመርከው ሲላ ይሁን እንጂ አንተ አገልግሎት ነው የጀመርከው ጽዮን ኳየር የሚባል ከነጋሽ ዳንኤል ጋር አዋሪያው አሁን አዋሪያ ዳንኤል መኮንን ናቸው ከዛ ቀደም ብሎ ጽዮን ከመምጣታቸው በፊት አብራቹ አንተ ሁሌ ማትለያ እቺ አኮርዲዮ አለችና ቀደም ብሎ በሌላ ሙያ ላይ ነበራችሁ እንዴት እንደመጣችሁ እስቲ ባጭሩ አጫውተይ ይሄ እንግዲህ ሆነው በ1959 ዓ.ም ነው እና ኤሌመንተሪ አርበኝ ትምህርት ቤትንና ዳንኤልን ማራለን ያሬድ ክለብ የሚባል ነበር ልጆች ስለሆነን ያው ምን ሰራው ነገር ስለሌለ ዘፈን ወዳለን ክለብ ውስጥ እንዘፍናለን የሚያዘፍነን በአኮርዲዮን ዳንኤል ነው እና ያን የዘፈን ያለ በ59 ልክ ለሱም ሌላ ሰው መስከረ ለኔም ሌላ ሰው መስክሮል ዶርዚ ሃይዙ የሚባል ሁለተኛ ፖሊስ ጣቢያ ጋር ሁለታችንም ተገናኘን በጣም ደስ አለን ከዛ ጌታን ስንቀበል ያቺን ዘፈን ባቴ ነበረች አኮርዲዮን ይዘናት መጣንና የጽዮን ኳየር የሚባለው ፎርማት አደረግን አካሄዱ እንደዚህ ነው ከልጅነት ጀምሮ ሰፈርም አንድ ላይ ነው ያደግነው ካደግንም በኋላ እንደው ምን ሳገባም ይዜ እሱ ነው እንዲህ አይነት ፌሎሺፕ ስላለን ይሄን የጽዮን ኳየር ተደራጅተን ከዛ በፊት እንዲህ አይነት እንቅስቃሴ ነበር በቤተክርስቲያን ታሪክ ውስጥ በመዘምራን ህብረት ተደራጅቶ በዚህ መጣ እ ጌታቸው ምክረ ያቋቋማቸው የኤኳየር ለከሶብትሮ እና ዲሶርቆ እነሱ ሲዘምሩኛል መለከታል በጣም
النفس يميوست زماي بقى نياهولو نغراتشنا نياسرساي ينسو أكاهدنا كنسو تقبلنا نياهول تنيانا نيا نسو يمجمار أوتشناج كذا قطلو نوزيون كوايا كنسو قطلو سووش تاريكن بتككل بياسكا متطرون عندنا نيازا بوتا نبای زابطونو نسل هولاتن تلیک مسرات ناتشو بله فوقزه هم سرعت این آمده هاتن سنگ ورت زیلان تک کلا بکات نهولت ملکی یا ازاره هم سرعت آمد بسرات این سلسله هولت آمد همراهی جمران و یا اکوایر یا اکوایرو نادسوار کوی نگر پروفسور لگست وقت و حالا تکلاکر چیونم نسل کارابراچو ولو آدرو تکلاکر ملونگیل تابان جی امت ات اچنن بذم ملک نبرد دم سالی هون بکدم یه موسیقی بالا میاره تا یان استاو نگر اندو بتهای انتم هون ستانه ساتچو یا ایکوایروچ ها مزمرانوچن بلی یونی تا یان استاو بتمنگر نبره یه کدام مبلو بالو امت ات با انگلیزی نیاونو بر مترجمو آهن نسوجن سیمت او ایتوبیا ویون کنیت نه یزیم آکید به برادرم سوست آرگویام توت یه راست چو درست مزاف راست چو تا قبلو مزمورن یه ما اقرب نگریم هم تات نگری نه یه منی حال دل فطر الله ولی تو پیامیت کشتیان یعنی ایت جمرون کسی کسی سو مایگین تلک دل نه نسو انگلیسی نیاون و دا آماری بکدم آن لمسالان دانو چو تزمرال تکه کلی زن کن نسوی تترجم او و دا آماری نه بم زی تاریک لای آن فصلی رسای مایگباو ارگید کدامت آبیات کرسیانات آلو کاله هود مکانیسوس آو نزی نزمنون هایت نزی نزی آلو گن نسو یه درون استایل نو میکاتلوت ایتوبیا وی زمان کنیت گن بمولونگی نت جات جمر بیاس آو آهنی یه تزمرایی هلو یا از زمامر استایل کزا یه متن نه وقت هلو نیو عیت قب من البات نی آهن ودزیله آهن لامتا سرزاری سل مزمور رو من ناره رجمن گیزبیه تصفاره گلو مسافر ماست چه نج او تعلم انت باقلگلو هم سایه کلامت هات کویه باقلگلو با ورگی ها کمتر هم سبات استیو دو علاوه سده نه این دیتای واله این هم سه متاقلگلوت بگی تابیت کویه بتن هم سه سه وقت متاقلگلوت سدسلی جو چارلو سدست دمو یه لجی جو چارلو بذارم دست میل برکتی مسلی نه استی تنی شود حالا اندو بوف برر من لیلا هد بله استی آجات گی با هم سه تینی سدین گیتان سکبل زیافیر سوست گزی به زمانی تنها گروی سوستم تفت سما و دست داری کلم تا لمی سماهم تمرکز باتم یه مجموعه او کدومی از کوه آنتا یه مجموعه آنکان رنجامیلونو سو خونه اندال کوه کسی باتم بزوم از مجموعه آنتا در راست آیا نچو سوی تنها گروی یهونه اونو بغل تنی ها در جاله دکمه وقت ناچو حاله یم میلو کریا سیگنال مبتن باوقت سین نگر آه مکنیاتم دیتا این نت فلوشیپ نبر مایت اگم کن دیتام حالی گبان نه مبتن آچوار داده نزیل جوچ لک دیتا آن دتان اگرام یلی لوبت عالم یلا خلوم عالم عالو خلوم عالم یال تاسبو مدرلای هلو آگین چاله نه بزیکال مسرهت نزی تبتن هلو جوچ منالو گشته بی انت بنیالای دکمهال بدام اندت بهوله بسوست مکنیاتو چند دت مدام فلگاندن آر آن دنیا بنیالای دکمهال اندت ترف خوله تنی آن دتای سوستن یه انتقال گروت بزیم در رندیتای بلاو گابسی هد کن یا کدوم دار کوه دام استگزینی تمال آلاسکوت و ده های آن یا آمریکانا یا کانادا استیتوچ از رون یا اومالت در رسم و ده جپ امتا سوستن یه اون گریگ زیر متا یه زیانک
ሶስተኛው ንግግሩ ደግሞ ምንድነው? የመዝሙር ትምህርት ቤት እግዚአብሔር አለኝ የመጀመሪያ መጽሐፍ ላይ የዛሬ 14 ዓመት ላይ ለካ የመዝሙር ትምህርት ቤት ብዬ ዲዛይን ሁሉ አድርጌ ተቀምጧል ረስቼዋለሁ እግዚአብሔር ግን አረሳው ሚገርም ከዛ አንዲት ልጅ ዲ ኳየር ውስጥ ያሳደኳት ልጅ ነች ጋሽቴቤ ስላንተ ስጸልይ አንድ ነገር ወደ ውስጥ ይመጣል እሷ እንግዲህ አሁን ትልቅ ሰው ሆናለች ባለ ትልቅ ካምፓኒ ነች እና አንድ ከእግዚአብሔር ጋር የተመጣጠርከው ነገር ግን ያልሰራኸው ደግሞ በፋይናንስ ምክንያት ነው እኔ ጊዜው ነው እኔ አሁን ደግፋለሁ ብላ እንዲሆነ ሳንቲም ባንክ አስገባችልኝ ያንን አልነካሁትም እንዳል አስቀመጥኩትና በቀጥታ ይህን ራእይ ይዤ መሪዎቻችን ጋር ሄድኩኝ ሁለት መሪዎች አሉ ፓስተር ላኮ ፓስተር ለውየው የሚባሉ እግዚአብሔር ይባርካቸው እነሱ ጋር ሄጄ ወደ አንድ ሰዓት ያህል ቁጭ ብለው አዳመጡኝ ከመጀመሪያ ጀምሮ አንቱ እያሉ እንግዲህ እነሱ ትልቅ ሀገር የሚመሩ ሰዎች የኢትዮጵያ ሙሉ ወንጌል ፕሬዚዳንቶች እና በጣም ደስ አለኝ ሰሙኝ በጣም ደስ አላቸው ፕሮግራም አውጥተህ ጀመር አሉኝ እንደውም ሌላ ደግሞ እንደዚህ ሚዲያ ላይ የማይነገር የሚገርም ነገር አደረጉና ምሳ ጋብዘውኝ በልቀጥላሉ ልክ ይህንን ሁለት ፕሮግራም አወጣሁ አንድ ለአዲስ አበባ አንድ ለክልሎች የአዲስ አበባዎቹ ብጠብቅ ብጠብቅ ዝም ሲሉ ጊዜ እንዳለ ለክልል አደረኩት እንግዲህ አሁን ወደ አንድ ዓመት ከስድስት ወር ነው ደግሞ ማስታወቂያ አውጥቻለሁ የውጭ ጥሪ አልቀበልም አገራችን ውስጥ መዝሙር በጣም መስመር እየለቀቀ ነው እግዚአብሔርም ደግሞ ተንቀሳቀስ መዝሙር ትምህርት ቤት ክፈት ብሎኝ መዝሙር ትምህርት ቤት እየሰራሁ ነው ማስታወቂያ ለቀኩኝ አንድ ዓመት ከስድስት ወር አምስት ወር አካባቢ ወደ 34 ሀገሮች መዞር ጀመሩ በዚህ ዕድሜ ቅድም እንደነገርኩ ነው እነ ዳንኤል ያሉትና በጣም ደስ አለኝ እንግዲህ ሶስት ሙሉ ቀን ነው የኔ ትምህርት የሚፈጀው የመዝሙር ትምህርት ቤቱ መጨረሻው እንግዲህ እግዚአብሔር የተናገረ ሶስተኛው ሶስት ሙሉ ቀን ሶስት ነው ማስተምረው 16 ርዕሶች ናቸው በመዝሙር ላይ ብቻ ነው እንደውም ማስታወቂያ ተናገርኩኝ የውጭ ጥሪ አልቀበልም የአገርም ውስጥ ቢሆንም እንኳን እኔ ራሴ ወደ ልቤ የሚመጣውን እርግጥ ልትጠቀሙብኝ ትችላላችሁ እንደውም የምመጣ ከሆነ ልና ምን ፖስት አደርግላቸዋለሁ ፈቃደኛ ለሆኑ የራሴን የምግብ ውጪ የአልጋ ትራንስፖርት ችዬ ነው የምመጣው እናንተ ህዝብ ብቻ ሰብስቡልኝ በውጭ አታስቡ ብዬ ማስታወቂያ ተናግሬ ይህን ስራ ነው አሁን እየሰራ ያለው በጣም አስደናቂ ህይወት ነው በተለይ የዚህ የመዝሙር ትምህርት ቤቱን በስፋት ብናየው ደስ ይለኛል ምክንያቱም አሁንም አንተም አንስተኸዋል ቀደም ብሎ ስንጫወትም አንዳንድ ቦታም ከሰዎች ጋር ስናወራ ሲደውሉም ከሚነግሩኝ ነገር ተነስቼ ነው ማነሳለህ 34ቱን እኮ የመዝሙር ትምህርት ቤቱን አገልግሎት የሄድክ ስትሰጥ እህታችን የጀመረችው ቀዳሚ ሆና ይኑር እንጂ አንዳንዶችም አሉ በየመሃሉ የተወሰኑ ድጋፎች እንጂ አብዛኛው በራስህ ነው የምትሄደው መጽሐፍህን ሽያጭ ነው ለአውሮፕላን የምትጠቀመው የራስህ በራስህ በመጽሐፍ በተለያየ ነገር ያገኘውን ነገር ነው እና በዚህ ድሜ ቤተሰብ የመራ ይህንን ያክል ከባድ አይደለም ምልህ ሰዎችስ ደጋፊ ሳያስፈልግም ምልህ አገልግሎቱ ሰፊ ስለሆነ ፍሬዎቹን አነሳለሁ ለምሳሌ ከአንተ ትምህርት ተነስቶ ዩቲዩብ ላይ ዝማሪዎቹን እንኳን እስኪያጠፋ ዲሌት እስኪያደርግ ድረስ የደረሱ ዘማሪዎችን ልብ እየነካህ ነው በትምህርት እየተነኩ አቅጣጫ እየቀየሩ ያሉበት ሁኔታ አለና ይሄንን ለብቻ ማረግ ከባድ አይሆንም ደጋፊ ሳያስፈልገው በቤተሰብ ዙሪያ አይከብደኝም እንደ ልቤ ነው ጥሩ ነው በቤተሰብ ዙሪያ ያለው በሌላው
نزي برينتي مصدر قاتشو مصحفوش پرپزلي راساتشون براساتشون ديچلونو نا ارگت اگزيابهري بار رکاتشو لجوچيم تنش تنش ميساتو نمالو لباتشو يمينكا اگزيابهري بار رکاتشو ستو يمي كافي هوتشي سكزاري درس يلا بزيزوريا گيت اصل ردائي دقموم هند በነጻ የተቀበልነውን በነጻ እንድንሰጥ የተማርን ሰዎች ነን በጅማሪያችን ላይ ያ እንደውም አንዳንድ የሚያሳፍሩ ነገሮችን ለመስጋት ለምሳሌ ይሄን አላስከቡልኝ በዚህ ትራንስፖርት አምጡኝ እዚህ ሆቴል አሳርፉኝ የሚለው ቤተክርስቲያን የሚያስጨንቁ የተነሱበት ጊዜ ነውር ነው ዘማሪዎች ይሄንን ባያረቁ እግዚአብሔር ይባርካቸዋል እኔ ባርኮኛል በፍጹም تجري على أسران ديشا سرشيل يوروبلان درسو متساوطا على تجري بفتصوم هوتيل كذابل اينو نا تجري اللم نقرو بچا كمايون كذابير يهو أمين أمين أسونو تلقو نقر عقل قايدك مو اندسي هو نو عقل قل يمي بارو نو مرغمان دايون باچو اغزابير بيراداچو هن سمتو بياستكاكلو دسيلنيا كانتم غاس نچوت يمزمورا كيل بزو يكنكنحال اهون يالون نغر ستاي لبهن مينا كان نغر كل غزي سلمتاچاوتن قدم بلو ما متات لمثالي سلطانوش لاي منام ستانسا كمن سماچو نغروش تنستننا مريوش من يحل يردوتال انت بمزمور اغلغلوتو سلاله يغبال كن مريوش من يحل يردوتال يمزمورون اغلغلوت مريوش መቼም ባላዝንባቸው ደስ ይለኛል ግን ያሳዝኑኛል መሪ ማለት ፊት ቀዳሚ የሚያሳይ ማለት ነው ዳር የሚያደርስ ማለት ነው ግን አይደለም እንዴ መዝሙር ልም ብሎ ሲበላሽ መሪ ነኝ ብሎ መቀመጥ አሳፍርም እንዴ ሰው በጣም እስኪጸየፈው እስኪጠላው ቸርች ممتعتس كي زغنناو درس مزمور مهون عالبتن دي يه يمريوش ديفكتنا مجي مريا مريو دام ارار سيمتا بزي زوريار وي السو بيستمر كغباو وي داقمولي استمرو يميشلو ستو تمرو بيمرا يالكو يالو تنگري غبالا دلو سلام مزمور اكاهيد اوكو بيمرا ዝም ብሎ በዘለማድ ከመሆን ነው አዎ እሱ ከእግዚአብሔርም ጋር ያጣላዋል ያስጠይቀዋል የሱን ፈቃድና ፍላጎት እንጂ የእግዚአብሔርም ፍላጎትና ፈቃድ የህዝቡንም ነገር አይደለም እየሰሩ ያሉት በመሪዎች አዝናለሁ አዘኔ መቼ እንደሚቀርፍ ግን አላቅም ምናልባት በዚህ በሪትም ኳየር በድግግሞሽ ቢደመጥ ያርም ይሆን የሚል ነገር እንጂ መሪዎች ኢትዮጵያ ውስጥ ያሉ መሪዎች ልቤ በጣም ነው የሚያዝንባቸው ጋሺ እስቲ ወደ ትምህርት ቤቱ ልምጣልህና ምናልባት ይሄንን አገልግሎት ማግኘት የሚችሉ ሰው ፍላጎቱ ያላቸው ሰዎች እንዴት ማግኘት ይችላሉ ሚለውን ማንሳት ተገቢ ይሆናል ምክንያቱም ቀደም ስትነግረኝ ወደ 5 ጊዜ በአሜሪካም ወደ ካናዳም ተጉዛሃል እዚህ ደግሞ ወደ 34 ከተሞች ላይ በአውሮፕላን ይሄድክ ያስተማርክ ነውና አዲስ አበባ ዙሪያም ከአዲስ አበባ ውጪም ያሉ ሰዎች 3 ቀን ነው የሚፈጀው ትምህርት ቅድም እንደነገርከኝ ምንድነው የሚያስፈልገው እንዴትስ ነው የሚያገኘው እሱ ይሁን ምንም ነገር አያስፈልግም የኔ ስልክ አለ ስልኬን ደውለው በዚህን ቀን ለ3 ቀን አገልግለን ብለው ቢሉ ደስተውን አልችለው ያለው ስለዚህ ነው ስለዚህ መዘምራኖቻቸውን አደረጃቸው አንተን መጋበዝ ብቻ የሚጠበቀው አዎ መጋበዝ ብቻ ነው እኔ ምንም ከነሱ አልፈልግም እኔ በራሴ መስተንግዶ መንቀሳቀስ ይችላል ይሄው መጠየቅ እኮ ይችላል የሄድኩባቸው ሀገሮች አሁን እዚህ መጻፍ ላይ ተዘርዝሯል የሄድኩባቸው ሀገሮች እነሱ እንዴት ወደ እናንተ ጋር መጣ ብሎ ጥያቄ ከፈጠረባቸው መጠየቅ
ይቻላል እና አገልግሎቱን በነጻ ተጠቀሙ ዘማሪ አገልግሎት እየተጎዳ ነው እና እሱን አብረን ተጋግዘን እናስተካክለው ይመስለኛል ያንተም መልእክት ወደ መዝሙር አገልግሎት እስቲ ልምጣልህ በተለይ ይሄኛው ምል አገልግሎቱ በጣም ከፍተኛ ፍላጎት እንዳለው የሚያሳየው አምልኮ መዝሙርና መዘምራን አራተኛ አትም ላይ መድረሱ ነው ማለት ሰዎች በደንብ እየተጠቀሙ ነው ማለት አራት ያክል ጊዜ መታተም አንድ መጽሐፍ በጣም ትልቅ ድል ነው እና አራት ጊዜ ያክል ከታተመ ሰዎች እየፈለጉት እየወደዱት እያነበቡት እንዳለ ያሳያል አሁን ሰሞኑን እኔ እናንተ ስንነጋገር ይሄኛው መጽሐፍ ተጨማሪ ምራፎች አካቶ አሁን እንዳዲስ ይታተማል እንዳዲስ ደግሞ ተመርቆ ስለማያውቅ ምክንያቱም ለህዝቦቹ መድረስ ስላለበት ማስተዋወቂያ መኖር ስላለበት እንደዛ ሊደረግ ነው ምን ምራፎችን ያካትታል አዲሱ እስቲ እሱን እናጫውት አዲሱ ትንሽ የጨመርኩበት በስተጀርባ ላይ አንድ ምስክርነት የመዝሙር ትምህርት ቤት የሚለው አሁን እየተሰጠ ካለው ምስክርነት አገልግሎት ያስ እሱን እንዲረዱትና እንዲጠቀሙብኝ ያ አንዱ ነው ሁለተኛ የተበላሸው በጣም በመድረክ ላይ በሙዚቃ ዙሪያ ስለሆነ ከሙዚቃው ፈጣሪ ጀምሮ ያሰፈርኩት ቃል አለ yes እርማትም የሰጠው ራሱ አምላካችን እግዚአብሔር ምን አለ በሙዚቃ ዙሪያ የሚለውን እናያለን ሶስተኛ አሁን መድረክ ላይ ምንም ሳይገባቸው ብድግ አድርገው ይሄ ክሪዮግራፊ የሚለው በእንቅስቃሴ የሚደረገው ነገር ያ በአካላዊ እንቅስቃሴ የሚደረገው የአረማዊ ዳንስ መቼም ኢትዮጵያ ቤተክርስቲያን አንዳንድ ስርጎ የገባባት ነገር ቀላል አይደለም አያውቁትም እንደውም በዚህ ዙሪያ እዚህ ላይ ራሱ ፓስተር ክሪስ ያሉትን ሁሉ እዚህ ላይ አስረዋል እኛ ሳናውቀው ይሄ ክሪኦግራፊ የሚባለው ወይም የአረማዊያኑን ዳንስ ለ50 ዓመት ቤተክርስቲያናችን አስተናግደን ነበረ እግዚአብሔር አቁሙ አለን ሚገርም ውሳኔ አዎ አቁሙን እናንተም አቁሙ አናቁሙም ካላችሁ እግዚአብሔር ያስቆማችኋል ያሉትም ጽፍ ያለ እዛ መካከል ማለት ነው አሁን አንተ ስትለይ ምልህ አንዳንድ ነገር ድንገት ነው ወይ ከውጭ እና ያለን ወይ የሆነ ነገር ከዛ በተለይ ወጣቶቹ የመሳብና ያንን ነገር የማድረግ ፍላጎት አሁን ኬሮግራፊ የምንለውን ነገር ምልክ አረማውያን ዳንስ ጋር ተገናኝቶ እንደሆነ አንተ በጥናት አስቀምጣል ያንን መሞገት የሚፈልጉ ማንኛቸውም ሰዎች መብት አላቸው እሱ አንተ በደም ስላስቀመጥከው ጥያቄ የሚያነሱትን እያዩ ማየት ይቻላል በመጽሐፍ ላይ ከተነሱ ነጥቦች መካከል ለምሳሌ ዘፈን ይተከሳል ሙዚቃ ይተከሳል የዘፈንን ምንነት የበዛ ህይወት ውስጥም የነበሩ ሰዎች ህይወት መስክርነት ተካተውበታል እንደነ ጥበብ ወርቅ የአይነት መጋቢ ጥበብ ወርቅ ያሁን በቀድሞ ህይወታቸው የነበረው ነገር ሁሉ የተከስክበት ነገር አለ ከዛ ባሻገር ደግሞ መዝሙርም ራሱ ተተንትኗል ያንዳንዱ ከእግዚአብሔር ጋር ያለው ነገር አለና እዛ መካከል የሙዚቃን ፈጣሪ ያስቀመጠበት ነገር አለ ይሄ በጣም ብዙ ሰዎች ሊረዱት የሚገባ ነገር ይመስለኛልና ሙዚቃን ራሱ ፈጣሪዋ ማን ነው ስርዓቷስ አግባቧስ ምንድነው የሚለውን እናነሳ ሚል ጥያቄ ነው ያለኝ መጀመሪያ የሙዚቃውን ፈጣሪ እናንሳ እሺ የሙዚቃው ፈጣሪ በስቀል 28:14 ላይ ራሱ እግዚአብሔር ነው የከበሮና የምልታ ስራ ባንተ ዘንድ ነበር በተፈጠረ ቀን ተዘጋጅቶ ነበር ሲል ይሄ ቃል ምንድነው የሚያሳየን ከእቃውና ከመልአኩ በፊት የተፈጠረው ማን ነው እቃው ነው እቃው ማን ፈጠረ የሚል ጥያቄ ሲነሳ እግዚአብሔር ፈጠራል የሚገርም እግዚአብሔር የሁሉ ነገር ፈጣሪና ጀማሪ ነው እዚሁ ላይ አንድ ጥያቄ ያስነሳል ስለፈለገው ነው የፈጠረው ወይስ የመፍጠር ችሎታ ስላለው ነው ሁሉን የመፍጠር ችሎታ ስላለው ነው ወይስ ስለፈለገው ነው የሚል ጥያቄ ያስነሳል መልሱ ባጭሩ እግዚአብሔር ስለፈለገው የማይፈልገው ነገር አይፈጥርም ትክክል ታዲያ ከዚህ ጋር ያይዘን ሙዚቃውን እግዚአብሔር ከፈጠረው ዚያር ከፈለገው ቤተክርስቲያን ፈልጋለታለች ወይ አሁን ይሄ ሙዚቃ በጣም የሰውን አቴንሽን የሚወስድ ነገር ነው አሁን ችግር እየፈጠረብን ያለ ቸርች ውስጥ ሙዚቃ ነው ትክክል ጥሩ ነው ሙዚቀኞቹም እንወዳቸዋለን እንፈልጋቸዋለን መኖራቸው ሰየው የሚያሰኝ ነው የሙዚቃውን አጠቃቀም አካሄድ ግን ትልቅ ስህተት አለ
አሁን ለምሳሌ ሰዎች ቸርች መምጣት ይፈልጉና ወይ ኋላ ይቀመጣሉ። አንዳንዱ እንደውም ቆይ ያ ሙዚቃቸውን ሲጨርሱ ገባሉ ይላል። አንዳንዱ ይቀራል። ተመልከት ለምን እንዲህ አይነት ነው? እንደውም እኔ ሲብስብኝ አንዳንድ ሙዚቀኞች ጋር ጠጋ ብዬ ድሮ እኮ እኔ ሙዚቃ ተጫውቻለሁ። የኛ ሙዚቃ ከመዝሙር ውስጥ ተፈልጎ ነው የሚገኘው እንጂ መዝሙሩን አይሸፍንም። ዋናው ትልቁ መዝሙሩ ነው። እናንተም ታስፈልጋላችሁ፣ ግን ለምን ትሸፍኑታላችሁ? ትክክልም አይደለም። ስለዚህ በጣም ደግሞ ይባስ ብሎ ሁለት ትልልቅ ችግሮች ሙዚቃዎች ይፈጥራሉ። አንድ ጆሮ፣ ሁለተኛ ሙዚቀኛው ራሱ የውስጥ አካሉ ይጎዳል። እንደውም እኔ ከአንድ ፕሮፌሰር ጋር አንድ ፕሮግራም ላይ እሱ የአእምሮ ሳይካትሪስት ነው፣ ዘማሪም ነው እና ያውቃል እና ለሁለታችንም ፕሮግራም ሰጡንና አንድ ነገር አነሳሁ። እውነት ነው ወይስ ውሸት ነው? ሐኪሞች እንዲህ ይላሉ፣ የሕክምና ባለሙያዎች በወንዶች የድራምና የቤዝ ጊታር ምቶች በወንዶችና በሴቶች የብልት ሆርሞን የሚፈጥረውን ፔቱታሪ የጢን ይጎዳሉ ይላል። ፕሮፌሰር ምን ትላለህ አልኩት። ትክክል፣ ጉባኤ መካከል ነው። ያው ሙዚቀኛው ይሄን ሐሳብ አያውቅም፣ ይሄ ትምህርት የለውም። የውስጥ አካሉ ይጎዳል። አንድ ይሄ ድም ድም የሚለው ለህዝቡ እንዲገባው ለማለት ነው። የዚህ ቤዙ የድራሙ ምት ማለት ነው። ሌላው ያው በውጭ የሚታየው የጆሮ ጉዳይ አብሮ ይነሳል። አዎ፣ እንደውም አሁን መሪዎች ፊት ስለሚቀመጡ የመጀመሪያውን ነገር የሚቀምሱት እነሱ ስለሆኑ ጆሮአቸው እየቀነሰ እየደከመ ሄዶ ወደ መደንቆር ይመጣል። እኔ ቅርብ ጊዜ ዳላስ ቴክሳስ ነበርኩ። ዳንኤል አምደምካኤል ጋሽ ደቤ፣ አንተ ያው ሁል ጊዜ ፊት ስለምትቀመጥ ጆሮ እንዲኖርልን ስለምንፈልግ ብሎ ይዣት ሳልመጣ ቀረሁ እንጂ አንዲት ጆሮ ውስጥ የምትገባ እንትን ገዝቶ ሰጠኝ። የጆሮ ውጣፍ ነገር ናት። ሁል ጊዜ እዛ ስትቀመጥ ይችን አድርጋለ። የባሰበት ወንድሜ ጥጥ ይዞ ይመጣል፣ ሶፍትም ይከታል። እንደዛ እያደረገ ራሱን ጤናውን ለመጠበቅ ይሞክራል። እዚህ ላይ ደርሰናል። የሚገርም ነው። የሙዚቃው ጀማሪ እግዚአብሔር እንደመሆኑ መመሪያ ደግሞ ሰጥቷል። ሙዚቃውን እንዴት እንደምንጠቀም ላንሳለህ። ዘሁልቁ 10:7 ላይ እንዲህ ይላል፣ ጉባኤው በሚሰበሰብበት ጊዜ መለከት ንፉ፣ ነገር ግን ድምፁን ከፍ አታድርጉ። ሴንሳይዘር አስገቡ፣ በመለከቱ ፋንታ ጊታር አስገቡ፣ ሳክስፎን አስገቡ፣ ነገር ግን ድምፁን ከፍ አታድርጉ። ያው ይሄ ቃል ተናጋሪው ማን ነው? እግዚአብሔር ነው። መቼ ተናገረ? በኦሪት ዘመን ድሮ። ይሄ ቃል መቼ ተፈጸመ? በእኛ ዘመን አሁን። አይደለም? ትክክል። ያው አካሄዱን አየው፣ ድምፁን ከፍ አታድርጉ። ስለዚህ በጉባኤ ያሉ ድምፆች ቁጥቦች ሊሆኑ ይገባል። ይገባል። ነውር ነው እንዲህ ህዝቡ እስኪያዝን እንዲህ መሆን የለበትም። ከዛ ጎን ለጎን ግን ለምሳሌ የመዝሙሩን ምት ማንሳት እንችላለን። ሪትም የምንለው ነገር ማለት ነው። ከሪትም መካከል እኛ ሀገር አንድ የተወሰኑ በክልልም በአዲስ አበባም የተወዘወተሩ እኛም የምንጠቀማቸው ምቶች አሉ። ነገር ግን ከውጭ ደግሞ የምንስባቸው ምቶች አሉ። አንተ በመጽሐፍ ውስጥ ለምሳሌ የጠቀስከው የሮክ ሙዚቃ አንዱ ነው እና ለመዝሙር ተገቢ እንዳልሆነና አካሄዱንም በደንብ እዛ መካከል የጻፍከው ነገር አለ እና እንዲህ አይነት ነገሮችን ከመምረጥ አንጻር ለዝማሪ አገልግሎት ምድሮ መጠቀቅ ያለበት ነገር በነገራችን ላይ ከሱ የባሰ አለ። እሱን ልንገርህ። የዛሬ 30 ዓመት አካባቢ ላይ
عند سينسايزر متأمل متأمل على سينسايزر سيمتام إني أنا بسينسايزر يوهينو كنت أقول كسوغارنو باين أشني أيهنو كأولاي سينسايزرون لما تا إنكدي أهون إهن ميسمون دي دنا قطن دي فرسايون إلا تمرتنا لا تنكاكينا لا تنكاكي سلهونا بدن ببيسمون ده سلينيا كأو وست إنكدي بتن ميبال نجر الله من نكاكو من نكاكو تكاكو ريتم وشلال كينو بسو اينا تريتمنو زاوست لود يميدرقو لود كتدرقوت محاكل ريتم ديبل ساوند ميل الله ميل باينا اتشن انينا اينو كايتانال سمين تاكسبت تقرصهم تقرر لهم يا مناوكو سلالينو انا انجدي اندي خاينت أهون أهون دبك أوتال سورة أوتال أهون يالو لاي ديبل ساوندي ميل غلس أتاقين غن بزافت بزا متك من بلوال والتس ريجي ديسكو كانتري بوب يالو نزين ريتموش دردر واجوا ترغم أجونا ناكم اندهم نسولين ياسلا بازنو سلم ايرارو رغمانوش بيهونو ما ناكاچو اغزياريات فا يادمز عيلة منه يميلو رغمانوش لود عدرقو لنم بيهونا ناك باكينة تبابو كنا اللي ياس ميسترون كن يسيطانا سرا قلتو عيلة مساب كنس تكاكين اني هون يسيطانا سرا قلتالو باقينيوت اقاتم ايه سيطانا ويسران النسو لنيا ملكام نقر عاسم عيمين سلزي موسيقى نوج هي وقت ينوراچو يزين نغر فريو تايتوال فريو لنغر لمثال عند موسيقى نيا 3 ساعات نو لا عند ساعات يتتقمت هين يا موسيقى مساريا زي بوتا طبقاي متلو اسو 3 ساعات يجاوتلا ايسلچو جن أسر ديك أنصلي بتلو شايدا أسرع مستيك أستيك زيران قال النمار نسمع بتلو شايدا من دنو ما بالا لبت من دنو مكنياتو من دنو هي عفزاد انقزو يزير قمانو زيه بوتالاي يسرانو يالا نا سيافزاتشو سيادن الزاتشو أبتايتاتشو سيغل عينكم موزيكا نيوش انهم سرا مالت چرچ است موزیکا نو بلو امراچو ساسکمتو انا ايه تککل ادلم نه مفتیهونم مناگر فلگال یا ايه قا ممطاتو قنجو ندم فراو ادلم ود بابلون تمارکو یهد ایگزابیر بیت قا ود بیتو سیملس زاسل رکسه سيمتا من أدرقو تبالا قدسو تبالا ما قدس اللب ما قدس اللب سو بقال يتقدس اندي بتمرت يتقدس ينياكا ساي قدس هلو اغزابير بيت يميمتا اقا اجي چنو انيا اجلاي حيلال مصال ليم ياسفل ياسفل اني مسترو سيقوان لجوچو صف بل لجاوتو سيمكرونو اندا تغزام اجمرا نيا جلاي حيلال كبست جربا يالون حيل امكنن متقم علبن بيي جوچ راساچو جاچو نچمو ادرگي اصليين اوقاو منتقمو سلازي صليو قدسو متقم اسفلاغي نو ميلون نغر يانسا يمسلنيا ياملكو مزمورنا مزمران تچماري گصوچن يزو يمتا نو اسو اديسو سيوطا نيام ماستوقيوچن سلمنادرك ተመልካቾች በሚፈልጓቸው ቦታ ሁሉ እንዲደርሳቸው እናደርጋለን ያ ሁሉም ሰው እንዲገዛ ይደረጋል መጽሐፍ መካከል ግን ለምሳሌ ዝቀደም ብሎ የታተመው ውስጥ አንድ ያነሳው ነገር አንዱ የዝማሬ አገልግሎትን ታላቅነት ምታነሳበት ነገር አለ መዝሙር ምን ያህል ትልቅ ነገር እንደሆነ በእግዚአብሔር ፊት የከበረ እንደሆነ በተለያየ ዘመን እንዴት ይዘመር እንደሆነ እንደነበር በብሉይም በአዲስም አንስተ አቅርባልና አንድ ቦታ ላይ ለመዘምራን ያቀርብከው ምክር አለ ይሄንን የዘማሪ አገልግሎት ለምሳሌ ገቢ ማስገኛ በሆኑ ፌስቲቫሎች ላይ መዘመር ተገቢ አይደለም
የሚሉ ሐሳቦችን አስተህ ነበርና ከምን አንጻር እንደዚህ አይነት ነገሮችን አስቀመጥከስቲ ሰንጨት? እኔ በግሌ ይሄ ከበረ ነገር እኔ ከበረ ነገር ከገንዘብ ጋር አጣቀናኝ ነው ነውር ነው። እግዚአብሔር ደግሞ ደሃ አምላክ አይደለም። ትክክል። ባለ ጠጋ አምላክ በኔ ማየት ይችላል። ስለዚህ ከገንዘብ ጋር እኔ ሰዎች በፊት ብለውኛል እንደዚህ በፍጹም አይሆንም እኔ ይሄንን አልፈልግም ያሳሰበው እግዚአብሔር ይባርከው ብሎ ሊሰጥ ይችላል። አገልግሎት ነው እሱም ያገለግለ ነው ገብቶት እንጂ ኢቨን በይሉንታም አይደለም በአድርግ ተብሎ ሳይሆን እንዲንም መሆን ያለበት የሚለው ከገንዘብ ጋራ መጻፍ አገልግሎት እንዴ ባይገናኝ ደስ ይለኛል። አይሁንም የዝማሪ አገልግሎቱ ራሱን ችሎ ዝማሪ ብቻ ነው መሆን ያለበት ነው። መጋቢ በቀለ ወልደ ኪዳን ሁልጊዜኛ ልጆቹን ስንዘምር ከናንተ ጋር ኮ ሁሌ ብንዘምር ይላል ምክንያቱም አንድ ቀን ይጨምራል እድሜ የሚል ነገር ያነሳልና እሱን እንዴት ታየዋለ? መዘመር በራሱ ያለው ነገር እናንሳስ ደስ የሚል ነገር ነው። እሄና ስቦ ነው መሰለኛ አንድ ጊዜ እኔ እሱ አታላይ ተስፋዬ ዘመረናል። ትክክል። አይቻል ቪዲዮ አኮርዲዮን ይዛችሁ ጊታር ይዛችሁ ዘመራችሁበት ያለ የድሜን ጉዳይ አላነሳም። እሱ በሚስጥር ይዞ የተጠቀመበት ነው እኛን መጠቀም ያድርጎ ጠቅሞታል። ያው ለሁላችንም መዝሙር በጣም ጠቃሚ ነገር ነው ደስ የሚል ነገር ነው። ግን አንተ እንደ አባት አሁን እዚህ ቀርበህ እንደነገርከን በአግባብና በስርዓት ሊሆኑ የሚገቡ ነገሮች በአግባብና በስርዓት ሊሆኑ ይገባቸዋል። ለዚህ ደግሞ የሚያስፈልጉ መርሆችን አሁን አንተም እንደነገርከን እዚህ መካከል ተገኝተዋል። አድማጮች ቤተኛውን ቦታ ላይ ያሉ ሰዎች አግኝተው እንዲጠቀሙበት የኛም የዝግጅት ክፍላችን መልእክት ነው። ምናልባት ከተተኪ አንጻር ባነሳልህ አንተ አሁን የድሜ ጉዳይም የምታነሳው አለ የአገልግሎቱ ስፋት አለ የሀገሪቱ የቆዳ ስፋት ሰፊ ነው ወደ ውጭ ይሄ አገልግሎት ሊስፋፋ ያስፈልጋል። በኢትዮጵያ ቃለውት ቤተክርስቲያን ስር ያለው የህይወት ቲቪ ላይ ትምርት እየሰጠህ ነው የራስህም የዩቲዩብ ቻናል አለ። ከዛ ባሻገር ግን ተተኪ አንተን ተክቶ የማስተማር ነገር እነዚህን ትምርቶች የታሰበ ነገር አለ? ጋሽ እንግዲህ ያሰብኩ ነው ያሰልጣኞች ስልጠና የሚል የቤተክርስቲያን መሪዎች ቢያመቻቹልኝ በራሴ ሙሉ ወጪ ከየትም ሀገር ሰብስበው በእነዚህን አሰልጥን ቢሉኝ ደስታውን አልችለው። በጣም ቆንጆ። ይህን ቢያደርጉልኝ እንደው በታላቅ አክብሮት ነው እምለምነው። ምክንያቱም የሶስት ቀን የምሰጠውን ትምህርት ሀገር አያውቀውም። ትክክል። ሰው ደግሞ የማያውቀውን ነገር መስራት ማለት እግዚአብሔርን መዳፈር ነው። እግዚአብሔርን ከመዳፈር ቤተ ክርስቲያናትን እግዚአብሔር ይጠብቅ። አሜን። በተለይ መሪዎች ራሳቸው መጀመሪያ ቢያቁ ሌሎቹን ጨምረው ደግሞ ለማሳወቅ ቢሞክሩ እንደው ይሄ ጥሩ እድል ነው የሚፈጥረው። ያ ምናልባት አዳዲስ ልጆችን የመስማት እድል አለ። አዳዲስ የሚነሱ ወጣቶችን የዝማሬ የመስማት ነገር የማይት ነገር እድል አለ ከሸ? አዎ ብዙ ይጠይቁኛል። ሳንሱር ማርግልንም ይሏሉ እንዴ አይነት። በተለይ አሁን አንድ አዋሳ ላይ ቢኒያም በየነ የሚባል አርትማን ነው በእንትኑ ልጁ በጣም ብዙ ነገሮች ላይ ላይ ያሉ ከዛ የተነሳ ነው ይሄ አርትማን የሚለው ስም ይወጣለት። ከመዝሙር ያለፈ ከስብከት ያለፈ ከድርሰት ያለፈ ይሄ አርቶችን መስራት በቃ ማይሰራው ነገር የለም። እኔ ዱባይ ላይ ሳስተምር እሱ ቁጭ ብሎ ለካ ያዳምጣል። እዚሁ ሆኖ ማለት ነው? አዎ እዚሁ ሆኖ ያዳምጣል ትምህርቱን። በዓለም ዙሪያ ያሉ ሁሉ ነው በየሀገራቸው ነው የሚያዳምጡት። አዳመጠና መጨረሻ ላይ ትምህርቱ ሲያልቅ አጋጣሚ ሆኖ እኔ የሾኔ የሚባል ሀገር አገልግሎት ነበረኝ እና ይሄ ልጅ መጨረሻ ላይ አንድ ውሳኔ ላይ ደረሰ። ይሄ ትምህርት በዚህ ትምህርት አንጻር እኔ ትልቅ ጥፋት አጥፍቻለሁ። ሶሎ ዘማሪ ነው ብዙ መዝሙሮች ፖስት አድርጓል
እና የዘመርኳቸው ያበላሸኋቸው ሰው ያሳዘንኳቸው ድሌት ማድረግ አለብኝ በዚህ ትምርት አንጻራ አለ ገብቶ ድሌት አድርገ ወደ ሺ ምናምን በላይ ኮ ተከታ ያለው ድሌት አድርክ ምንም ቅር አላለው ያን ሁሉ ዋጋ ክፍል ይሰራበት ነው ግን ተገቢ አካሄድ ስላልነበረ መጥፋት ነበረበት እና እንግዲያው ይሄ ትምርት ነን እንዲ ከለወጠ ሌሎችንም አገርንም ሁሉ ሊለውጥ ይችላል ብሎ አዋሳ ላይ ተበቀኝ ሁለት ቪዲዮ ማኖች አዘጋጅቶ የቪዲዮ ቃ ሙሉን አዘጋጅቶ መቅረጫ ይዘን የት ይዘውኝ ሄዱ ሾኔ እኔ አገልግሎት ጋብዘውኛል እዛ ቀረጻ አካሄደ ሶስቱንም ቀን እንደገና ተመለስኩና አዋሳ ላይ ደግሞ አዲስ አበባ ከመጣሁ በኋላ አዋሳ ላይ ደግሞ እንዱ ቀረጻ አካሄደ አልበቃውም ለሶስተኛ ጊዜ ቀጠሮ አድርገን የጋብቻ ፕሮግራም ስለነበረው ብሬክ አደረግንና ቀጠሮ ስለነበረን አሁን በሚቀጥለው ጊዜ ይዘራ ቀረጻለሁ ሶስተኛ ማለት ነው ትምርቱ ምናልባት ሊያልቅ ይችል ይሆናል ከዚህ ከቃለ ይሁቱ ቀረጻ ሌላ ነው ይሄ ይሄኛው ደሞ ያ እሱ ምንድነው ያሰበው በሚገኙ ሚዲያዎች በጠቅላላ ፖስት ማድረግ ፈልጋለሁ ይሄን ትምርት ብሎ እየቀረጸ ያለው ኤዲት ያደረገው ነው ያለው ስለዚህ እነሱ ሲለቀቁ እነዛንም ጨምረን መዝሙር አገልግሎት ላይ የጀመርከውን ከዛ ከጽዮን ባንድ ጀምረህ የጀመርከውን አገልግሎት እንግዲህ ከጣዩ ትውልድ አግባቡ እንዲከተለው እንዲቀበለውና እንዲቀጥል ትልቅ እድል ለመፍጠር እየሰራህ ነው ያለውና እንግዲህ ይሄ በጣም ትልቅ እድል ነው ጋሼ ዛሬም ከውድ ጊዜ ላይ ነው እዚ ጧት ህይወት ቀረጻ ነበር እሱን ጨርሰ ነው ዛሬ ከሰዓት ደሞ ከኔ ጋር በዚህ ድሜ ይሄን ነገር ለተመልካች ማካፈል ተገቢ ነው ለዚህ የተገኘውና በጣም ዘለቁልኝ እግዚአብሔር ባርክህ ለኔ እድል ነው thank you ጋሼ ሰልችቶኝ ደክሜ እንዲህ አይደለም አመጣጤ በደስታ ነው ጧት ቀረጻ ቢኖረኝም መሳብለታኝ ይሄን ሁሉ የሚያናግር መሳብ ያበላልኝ ችግር የለም ትንሽ ነገር ነው ቆንጆ ነገር ነው ያደረክልኝ ይሄ ደግሞ ከምንም በላይ የኔን አገልግሎት እንዲወጣ የሚያደርግ እድል ስለሆነ ለኔ ትልቅ እድል ነው ምክንያቱም እንዴት ተንከባከቦኝ እንዲጠይቆኝ እንዲህ አብረን እናገልግል ብሎ ያለኛ አልገጠመኝ ከዛ ልጅ በስተቀር ስለዚህ አንተ ሁለተኛ ሆነህ እግዚአብሔር አብስቶ ይባርክህ አሜን በጣም ነው ማመሰግነው ጋሼ በቀጣይ ሰፋ ያሉ ጊዜዎችን ወስደን ደሞ አራተኛ አምስተኛው ጥም ሲመጣ ከመረቃት በኋላ ባንተም ህይወት ላይ ተንተረሰን ብዙ እንጫወታለን በጣም ነው ማመሰግነው ስለውድ ጊዜ ስትከታተሉ ያቆያችሁት ኪያሾው ነው ኪያሾው ዘውትር ማክሰኞና አርብ ምሽት በኢትዮጵያ ሰዓት አቆጣጠር 2 ሰዓት ላይ በኤክሌሲያ ሚዲያ የሚተላለፍ ልዩ ዝግጅት ነው የዛሬው ፕሮግራማችን እስካሁን ስትከታተሉ እንደነበረ ከመጋቢ ደበበ ጋር ያረግነው ቆይታ ይሄን ይመስል ነበር ይሄ አራተኛው ጥም የአምልኮ መዝሙርና መዘምራን ከ15 ቀን በኋላ ሌሎች አዳዲስ ምዕራፎችን ጨምሮ በአምስተኛ ጥመት ይመጣል ስለዚህ ይሄንን መጻፍ አግኝታችሁ በተለይ ዘማሪዎች በመዘምራን ህብረት ውስጥ ያላችሁ ኳይሮች ሙዚቀኞች ሌሎችም በዚህ ዙሪያ ላይ ያላችሁ በተጠቀሙበት ምክራችን ነው ሐሳባችን ነው መጋቢ ደብየን ደሞ አግኝታችሁ በተለይ መሪዎች ስልጣና መስጠት የሚቻለበትን እድል ባካባቢያችሁ እንድታመቻቹ እሱም ብቻ ሳይሆን ደሞ ያው የእድሜም ጉዳይ አለ ሰፊ ነው ሀገሩና የተተኪ አሰልጣዮችን ጉዳይ ደሞ የቤተ ምህረት መሪዎች በታስቡበትና በዛ ዙሪያ አብራችሁ መስራት የምትችሉበትን ሁኔታ እንድታመቻቹ የኛም ግብዣ ነው ቀጣይ ከሌላ እንግዳ ጋር ነው አብራችሁም ቆዩ ሁሉ ጊዜ እንደምላችሁ አዝጋችሁ ማቀርብላችሁ አቤት አደለኔ መልካም ጊዜ